ሰላም ውድ የዚሲክሬት ትሬኒንግ ኢንስቲትዩት ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሁላችሁም በያላችሁበት ሰላማችሁ ይብዛ። ታምራት ነኝ። ዛሬ ግሬድ 11 ኬሚስትሪ ዩኒት 1 አቶሚክ ስትራክቸር ኤንድ ዘ ፔሪዮዲክ ቴብል የሚለው ላይ ፓርት 3 ቪዲዮን ይዤላችሁ መጥቻለሁ። ከዚህ በፊት ባሉት በፓርት 1 እና ፓርት 2 ቪዲዮ ላይ እንግዲህ የዚህ ዩኒት 3 ሜን ኮንተንቶች አይተናል። በዛሬው ደግሞ የዚህ ዩኒት አራተኛውን ሜን ኮንተንት ሜካፕ ኦፍ ዘ ኒውክሊየስ የሚለውን አብረን የምናይ ይሆናል። እስከ ቪዲዮው ፍጻሜ ድረስ አብራችሁ እንድትቆዩ ጋብዛለሁ። ለዚህ ቻናል አዲስ ሆናችሁ ካላችሁ ቻናሉን ሰብስክራይብ በማድረግ ቪዲዮውን ደግሞ ላይክ በማድረግ ማየት እንድትጀምሩ ያሳሰብኩኝ። ወደ ዛሬው ትምህርቴ የማልፍ ይሆናል ማለት ነው። በመግቢያ ላይ ለመናገር እንደሞከርኩት የምናየው ሜካፕ ኦፍ ዘ ኒውክሊየስ የሚለውን አራተኛውን የዚህን ዩኒት ሜን ኮንተንት ይሆናል ማለት ነው። ታዲያ ይሄንን ሜን ኮንተንት ተምረን ስንጨርስ ምንድነው ማወቅ ያለባችሁ የሚለውን ነገር ደግሞ አብረን እናያለን ማለት ነው። እንግዲህ ቀጥታ ወደ ትምህርቴ በመገባበት ሰዓት በመግቢያ ላይ ለመናገር እንደሞከርኩት ዛሬ የምናየው አራተኛውን ሜን ኮንተንት ሜካፕ ኦፍ ዘ ኒውክሊየስ የሚለውን ነው። ታዲያ ይሄንን ትምህርት ተምረን ከጨረስን በኋላ ታዲያ ምን አይነት ነገሮችን ማወቅ እንችላለን የሚለውን ስናይ መጀመሪያ ሜካፕ ኦፍ ዘ ኒውክሊየስ የሚለውን ነገር በደንብ ዲስክራይብ ማድረግ ትችላላችሁ ከዚህ ትምህርት በኋላ ማለት ነው። በዚህ ስር እንግዲህ ኒውክሊየስ ከምን ከምን ነው የተሰራው የሚለውን ነገር፣ በውስጡ ምን አይነት ሰብ አቶሚክ ፓርቲክሎችን ይዞ የሚገኝ ነው የሚለውን ነገር ትረዳላችሁ። ሁለተኛው አቶሚክ ማስ ምንድን ነው የሚለውን ነገርም በደንብ ዲፋይን ማድረግ ትችላላችሁ። ሌላኛው አይሶቶፕ ምንድን ነው የሚለውን ነገር ዲፊኒሽኑን በትክክል ዲፋይን ታረጋላችሁ። እንዲሁም ሪላቲቭ አቶሚክ ማስ ወይ ደግሞ አቶሚክ ማስ ኦፍ ናቹራሊ ኦከሪንግ አይሶቶፒክ ኤሌመንት፣ ለአይሶቶፒክ ለሆኑ ኤሌመንቶች አቨሬጅ አቶሚክ ማስ ወይ ደግሞ ሪላቲቭ አቶሚክ ማስ ኦር አቶሚክ ማስ እያልን የምንጠራውን ነገር እንዴት ነው ካልኩሌት የምናደርገው የሚለውን ነገር በደንብ ትረዳላችሁ ማለት ነው። ሶ እስከ ቪዲዮ ፍጻሜ ድረስ በድጋሚ አብራችሁኝ ሆኑ። እንግዲህ ቀጥታ ወደ ትምህርቱ በማልፍበት ጊዜ ሜካፕ ኦፍ ዘ ኒውክሊየስ እንግዲህ ኒውክሊየስ እንደምታውቁት አት ዘ ሴንተር ኦፍ አተም ላይ የሚገኝ ነው። በውስጡ ደግሞ ሁለት ሰብ አቶሚክ ፓርቲክሎችን ይዞ የሚገኝ ነው። አንደኛው ፕሮቶን ሲሆን ሌላኛው ደግሞ ኒውትሮን ነው። ሶ እነዚህን ሁለቱን ሰብ አቶሚክ ፓርቲክሎች በውስጡ የያዘ አት ዘ ሴንተር ኦፍ አተም ላይ የሚገኝ ነው ማለት ነው። በሳይዝ ደረጃ ካያችሁት ከአተሙ ከዋናው አተሙ ሳይዙ ጋር ስታወዳድሩት የኒውክሊየስ አቶሚክ ሳይዝ ከዋናው አቶሚክ ሳይዝ በ10000 እጥፍ የሚያንስ ነው። በ10000 እጥፍ ከአተሙ ሳይዝ የሚያንስ ነው። እንግዲህ አተም ራሱ ምን ያህል ትንሽ እንደሆነ ባይምሯችሁ ሳሉት፣ ሶ ከዛ አተም ሳይዝ ደግሞ ኒውክለሱ በ10000 እጥፍ የሚያንስ ነው። በጣም ስሞል ነው፣ ግን ደግሞ ምንድነው ዴንስ ነው። ዴንስ ነው ስንል በጣም በትንሽዬ ኤሪያ ውስጥ ብዙ ነገሮችን ይዞ የሚገኝ ነው። ምክንያቱም እንደምታውቁት የአንድ አተም ማስ የሚገኘው በኒውክለስ ውስጥ ነው። ፕሮቶኑንም ኒውትሮኑንም በዛች ትንሽዬ በሆነች ሪጅን ውስጥ ያን ሁሉ ነገር ይዞ ስለሚገኝ ዴንስ ነው እንላለን ማለት ነው። ሶ ይህንን ካልኳችሁ እስቲ ኢንዲቴል ደግሞ እንግባና ስለ ሰብ አቶሚክ ፓርቲክሎቹ እናወራ። በዚህ ሰብ አቶሚክ ፓርቲክል ስንል እንግዲህ በዋናነት በኒውክሊየስ ውስጥ ስለሚገኙ ማለት ነው። ፕሮቶን ኢዝ አ ኒውክሊየር ፓርቲክል ሃቪንግ አ ፖዚቲቭ ቻርጅ ኢኳል ኢን ማግኒቲዩድ ቱ ዛት ኦፍ ኤሌክትሮን። ምን እያለ ነው? ፕሮቶን አ ኒውክሊየር ፓርቲክል ነው። ፕሮቶን ኒውክሊየር ፓርቲክል ነው ሲለን ምን እያለ ነው? በኒውክሊየስ ውስጥ የሚገኝ ፓርቲክል ነው እያለ ነው። እንዲሁም ደግሞ ቻርጁ ምንድን ነው አለ? ፖዚቲቭ ቻርጅ ነው። በማግኒቲዩድ ደረጃ ከኤሌክትሮን ጋር እኩል ነው እያለ ነው። እንግዲህ የፕሮቶን ቻርጅ ምንድነው? ፖዘቲቭ ቻርጅ ነው ማለት ፖዘቲቭ 1.6 ታይምስ 10 ሬዝ ቱ ማይነስ 19 ኮለምብ ነው። ማይነስ 19 ኮለምብ ነው። የኤሌክትሮንን ደግሞ እንደምታውቁት ምንድነው ቻርጁ? ኔጌቲቭ 1.6 ታይምስ 10 ሬዝ ቱ ማይነስ 90 ኮለምብ ነው። ስለዚህ የፕሮቶን ቻርጅ ከኤሌክትሮን ጋር በማግኒቲዩድ ደረጃ በቁጥሩ ደረጃ ካያችሁ እኩል ነው። ነገር ግን በቻርጅ ካያችሁት ግን ፕሮቶን ፖዚቲቭሊ ቻርጅድ ነው፣ ኤሌክትሮን ደግሞ ምንድን ነው ኔጌቲቭሊ ቻርጅድ ነው ማለት ነው። ፕሮቶን ሃዝ ኤ ማስ ኦፍ 1.67 ታይምስ ቴን ሬዝ ቱ ማይነስ 27 ኪሎግራም ዊች ኢዝ አባውት 1814 ታይምስ ዘ ማስ ኦፍ ኤሌክትሮን። የፕሮቶን ማስ እዚህ ጋር የምታዩት ነው። ሶ የፕሮቶንን ማስ ከኤሌክትሮን ማስ ጋር በምታወዳድሩበት ጊዜ በ1840 እጥፍ የፕሮቶን ማስ የኤሌክትሮንን ይበልጠዋል ማለት ነው። ሶ ኤሌክትሮን በጣም ትንሽዬ ማስ ያለው ሰብ አቶሚክ ፓርቲክል ነው እያለ ነው። ዘ ፕሮቶንስ ኢን አ ኒውክሊየስ ጊቭ ዘ ኒውክሊየስ ኢትስ ፖዘቲቭ ቻርጀር። አሁን የኒውክሊየስ ቻርጁ ምንድን ነው ከተባላችሁ ፖዘቲቭሊ ቻርጅድ ነው። ኒውክሊየስ ፖዘቲቭሊ ቻርጅድ ነው። ለምንድን ኒውክሊየስ ፖዚቲቭ እንዲሆን ያደረገው ምንድን ነው? በኒውክሊየስ ውስጥ የሚገኘው ፕሮቶን ፖዚቲቭሊ ቻርጅድ ስለሆነ ነው። ስለዚህ ኒውክሊየስ ፖዚቲቭ እንዲሆን ያደረገው በኒውክሊየስ ውስጥ የሚገኘው ፕሮቶን ነው ማለት ነው። እሺ ይህንን ካየን በዚህ ቴብል ስር ደግሞ ስለ ሶስቱ ሰብ አቶሚክ ፓርቲክሎች ከአክቹዋል ማስ አንጻር
ከሪላቲቭ ማስ አንጻር ከአክቹዋል ቻርጅ አንጻር ከሪላቲቭ ቻርጅ አንጻር ደግሞ ምን አይነት ፕሮፐርቲዎች አሏቸው ሶስቱ ሰብ አቶሚክ ፓርቲክሎች የሚለውን እንዴ እንግዲህ አክቹዋል በአክቹዋል ማስ ደረጃ እንያቸው ሶስቱንም አክቹዋል ማስ ማለት እንግዲህ ትክክለኛው የነዚህ የሶስቱ ሰብ አቶሚክ ፓርቲክሎች በሚመዘኑበት ጊዜ ያላቸው ማስ ነው ኢን ኪሎግራም ማለት ነው ኢን ኪሎግራም ሊሆን ይችላል ወይ ደግሞ በግራም ሊሆን ይችላል ሶ የፕሮቶን አክቹዋል ትክክለኛው ማሱ በኪሎግራም ደረጃ ስንት ነው 1.67 ታይምስ 10 ሬዝዱ ማይነስ 27 ነው የኒውትሮንም ከፕሮቶን ማስ ጋር ኦልሞስት ምንድነው እኩል ናቸው እሺ የኤሌክትሮን አክቹዋል ማስ ደግሞ ስንት ነው 9.109 ታይምስ 10 ሬዝዱ ማይነስ 31 የኤሌክትሮን ደግሞ አክቹዋል ማሱ በግራም ሲለካ ይሄ ነው ማለት ነው ስለዚህ ከሶስቱ ሰብ አቶሚክ ፓርቲክሎች ትንሽዬ ማስ ያለው እንደምታዩት ማለት ነው ኤሌክትሮን ነው ማለት ነው ከአክቹዋል ማስ አንጻር የሶስቱን ሰብ አቶሚክ ፓርቲክሎች በዚህ መልኩ ካየን ከሪላቲቭ ማስ አንጻር ደግሞ ምን ይመስላሉ የሚለውን እናያለን እሱን ከማየታችን በፊት ግን ሪላቲቭ ማስ ስንል ምን ማለታችን ነው እንዲሁም በምንድን ነው የሚለካው የሚለውን እናያለን እዚህ ጋር እንግዲህ አክቹዋል ማስ ስንል በኪሎግራም ነው በግራም ነው የሚለካው ሪላቲቭ ማስ ስንል ደግሞ እንግዲህ እንደምታውቁት ሪላቲቭ ማለት አንጻራዊነት አይደል ስለዚህ ከሆነ ሳይድ አንጻር ማለት ነው ሶ ሪላቲቭ ማስ ሜጀር የሚደረገው በአቶሚክ ማስ ዩኒት ነው ሶ ይሄ አቶሚክ ማስ ዩኒት ደግሞ ከምን ጋር እኩል ነው የሚለውን ነገር እዚህ ጋር አላሳያችሁ እንግዲህ እንደምታዩት እዚህ ጋር አንድ ካርበን አተም አለ እንደ ስታንዳርድ ኬሚስቶች የወሰዱት አንድን የካርበን አተም ነው ሶ አንድን ካርበን አተም እኩል 12 ቦታ ከፋፈሉት ይሄ ካርበን አተም እንግዲህ የተወሰደው 12 ማስ ነምበር ያለውን ካርበን ነው ካርበን አተም ነው የወሰደው ሶ አንዱን ካርበን አተም እኩል 12 ቦታ እዚህ ጋር በመታየት መልኩ ከፋፈሉት ሶ እቺኛው አንዷ አቶሚክ ማስ ዩኒት ነው የምትባለው ስለዚህ አንድ አቶሚክ ማስ ዩኒት ማለት ከምን ጋር እኩል ነው ማለት ነው ከ1 ኦቨር 12 ኦፍ ካርበን አተም ጋር ከአንድ 12ኛ የካርበን አተም ጋር እኩል ነው ማለት ነው ሶ አንድ አቶሚክ ማስ ዩኒት ማለት ከአንድ 12ኛ የካርበን አተም ጋር እኩል ነው እቺ የምታዩት ማለት ነው ስለዚህ የነዛን የሶስቱን ሰብ አቶሚክ ፓርቲክሎች ከዚህ ከአቶሚክ ማስ ዩኒት አንጻር ስለሆነ ሜጀር ያደረግን ያለነው ሪላቲቭ ማስ የምንለው ለዛ ነው አንጻራዊ ነው አሁን ለምሳሌ ኦክሲጅን አተምን በአንድ ሳይድ አስቀምጣችሁ በአንደኛው የሚዛን ሳይድ አስቀምጣችሁ በዚህኛው ሳይድ ደግሞ እነዚህን አቶሚክ ማስ ዩኒቶች ደርድራችሁ ልክ 16 ጋር ስትደርሱ ይሄ ነገር ባላንስ ይሆናል ስለዚህ የኦክሲጅን ሪላቲቭ ማሱ ስል ከአንድ 12ኛ ካርበን አተም አንጻር ሲለካ ስንት ነው 16 ነው ሶ 16 አቶሚክ ማስ ዩኒት አለው ብዬ እናገራለሁ ማለት ነው ሶ እዚህ ጋር የፕሮቶን ሪላቲቭ ማስ ስንት ነው 1 ነው ስለዚህ ይሄ ማለት ነው አንድ ፕሮቶን ከአንድ አቶሚክ ማስ ዩኒት ጋር ምንድነች ማለት ነው እኩል ነች ማለት ነው ቀድም ካሳየዋችሁ ከዚችኛዋ ማስ ጋር እኩል ነው ክብደቱ እንዲሁም የኒውትሮንም እንደዛው ከአንድ አቶሚክ ማስ ዩኒት ጋር እኩል ነው የኤሌክትሮን ደግሞ በጣም ትንሽ ስለሆነች 5.5 ታይምስ 10 ሬዝዱ ማይነስ 4 ብላችሁ አፕሮክሲሚትሊ ልትወስዱት ትችላላችሁ ሶ አንድ አቶሚክ ማስ ዩኒት እንኳን አይሞላም ማለት ነው ኤሌክትሮን እሺ ሪላቲቭ ማሳቸው ይሄንን ይመስላል አክቹዋል ቻርጅ ጋር ደግሞ እንጣ ትክክለኛው አክቹዋል ቻርጅ ደግሞ ሜጀር የሚደረገው በመንደው በኮለምብ ነው የፕሮቶን አክቹዋል ቻርጁ ስንት ነው 1.6 ታይምስ 10 ሬዝዱ ማይነስ 90 ነው ቻርጁ እንደምታውቁት ፖዚቲቭ ነው ኒውትሮን ደግሞ ቻርጅለስ የሆነ ሰብ አቶሚክ ፓርቲክል ነው 0 ነው ማለት ነው አክቹዋል ቻርጁ ኤሌክትሮን ደግሞ ስንት ነው ኔጌቲቭ 1.602 ታይምስ 10 ሬዝዱ ማይነስ 90 ጋር እኩል ነው ይሄ አክቹዋል ቻርጁ ነው ሪላቲቭ ቻርጅ ጋር ደግሞ እንምጣ አሁን ቀደም ሪላቲቭ ማስ ስንል በኢንተርምስ ኦፍ አቶሚክ ማስ ዩኒት ነበር እዚህ ጋር ደግሞ ሪላቲቭ ቻርጅ ስንል ደግሞ ኢንተርምስ ኦፍ ኤሌመንታሪ ቻርጅ ነው የሚገለጸው ያ ማለት አንድ ኤሌመንታሪ ቻርጅ ከምን ጋር እኩል ነው ከ1.6 ታይምስ 10 ሬዝዱ ማይነስ 90 ጋር እኩል ነው ኮለምብ ጋር እኩል ነው ስለዚህ የዚህን የፕሮቶንን አክቹዋል ቻርጁን ኢንተርምስ ኦፍ ኤሌመንታሪ ቻርጅ ስትገልጹት ፕላስ 1 ኤሌመንታሪ ቻርጅ ጋር እኩል ነው ማለት ነው የኤሌክትሮንን ደግሞ ኢንተርምስ ኦፍ ሪላቲቭ ቻርጅ ስትገልጹት ሪላቲቭ ቻርጅ ይባላል የኤሌክትሮንም ደግሞ ካያችሁት ኔጌቲቭ 1 ኤሌመንታሪ ቻርጅ ጋር እኩል ነው ምክንያቱም አሁን ከኔጌቲቭ 1 ኤሌመንታሪ ቻርጅ ጋር እኩል ነው ስንል አንድ ኔጌቲቭ 1 አለ ሶ ኤሌመንታሪ ቻርጅ ደግሞ እንደነገርኳችሁ 1.6 ታይምስ 10 ሬዝዱ ማይነስ 90 ጋር እኩል ነው ስለዚህ ይሄን ስታበዙት ይሄንን ነው የምታገኙት ማለት ነው ሶ
ይሄ ኢን ተርምስ ኦፍ ኤሌመንታሪ ቻርጅ መሆኑን እንድትይዙ። ይሄ ያው አክቹዋል ቻርጁ 0 ስለሆነ ሪላቲቭ ቻርጁ ምንድነው የሚሆነው? 0 ነው የሚሆነው። እሺ ሶ የሶስቱ ሰባቶሚክ ፓርቲክሎች ፕሮፐርቲያቸው ይህንን ይመስላል ማለት ነው። በመቀጠል ደግሞ የምናየው ስለ አቶሚክ ነምበር እና ማስ ነምበር ነው። አቶሚክ ነምበር እንዲሁም ደግሞ ማስ ነምበር የምንለው ነገር ምንድን ነው? እንዴት ነው ካልኩሌት የምናረገው የሚለውንም እንዴ። The atomic number of an element equals the number of protons in the nucleus of each of its atom. Atomic number የምንለው በአንድ አተም ኒውክሊየስ ውስጥ የሚገኘውን number of proton ጋር እኩል ነው። ስለዚህ atomic number ከተጠየቃችሁ በአንድ አተም ኒውክሊየስ ውስጥ ያለውን የፕሮቶን መጠን እየጠየቃችሁ ነው ማለት ነው። ለምሳሌ ሶዲየምን ብትወስዱ በሶዲየም ኒውክሊየስ ውስጥ 11 ፕሮቶን ካለ የሶዲየም atomic number ስንት ነው ከተባላችሁ 11 ነው የምትሉት ማለት ነው። ምክንያቱም አቶሚክ ነምበር ከነምበር ኦፍ ፕሮቶን ጋር እኩል ስለሆነ። እሺ all atom of a particular element have the same atomic number and each element has different atomic number from that of any other element አለ። ምን ይያላችሁ ነው እዚህ ጋር? አንድ ፓርቲኩላር የሆነ ኤሌመንት እንግዲህ አንድ ኤሌመንት ከብዙ አተሞች ነው የሚሰራው አይደል? ስለዚህ አንድ ፓርቲኩላር የሆነ ኤሌመንት የሚሰራባቸው አተሞች በሙሉ በውስጣቸው የሚይዙት የፕሮቶን መጠን ወይ ደግሞ አቶሚክ ነምበር ዘሴም ነው፣ ሊለያይ አይችልም ማለት ነው። አሁን ለምሳሌ ሶዲየም አንድ ሶዲየም ኤሌመንት የሚሰራው ከብዙ ሶዲየም አተሞች ነው አይደል? ከብዙ ሶዲየም አተሞች ነው። ሶ እያንዳንዱ ይሄ ሶዲየም ኤሌመንት የሚሰራበት ሶዲየም አተም በውስጣቸው ሁሉም የሚይዙት ተመሳሳይ የሆነ የፕሮቶን መጠን ያላቸው ናቸው። ስለዚህ ፕሮቶን መጠኑ ተመሳሳይ ከሆነ ፕሮቶን አቶሚክ ነምበሩም ተመሳሳይ ነው እንላለን። ስለዚህ ባጭሩ አንድ ኤሌመንት የሚሰራባቸው አተሞች በሙሉ ዘሴም የሆነ አቶሚክ ነምበር ወይ ደግሞ ፕሮቶን ነምበር ነው በውስጣቸው የያዙት። ሌላው የተለያየ ኤሌመንት የተለያየ ነምበር ኦፍ አቶሚክ ነምበር ነው ያለው። ተመሳሳይ ፕሮቶን ነምበር ያለው ኤሌመንት የለም። ስለዚህ ከዚህም የተነሳ እንደውም ፕሮቶን ነምበር ወይ ደግሞ አቶሚክ ነምበር የምንለው ለኤሌመንቶች እንደ አይዲ ነው የሚታየው፣ ምክንያቱም ተመሳሳይ ስለሌለ ማለት ነው። ለምሳሌ አሁን ጀስት 6 ፕሮቶን ያለው ከተባለ አይምሯችሁ ሲመጣው ማነው? ካርበን ነው ሊመጣ የሚገባው። ምክንያቱም ከካርበን ውጪ 6 ፕሮቶን ነምበር በኒውክሊየስ ውስጥ ያለው ኤሌመንት ስለሌለ፣ 11 ከተባለ 11 ፕሮቶን ነምበር ያለው ከተባለ ሶዲየም ነው አይምሯችሁ ሊመጣ የሚገባው፣ ምክንያቱም ተመሳሳይ ፕሮቶን ነምበር ያለው የተለያየ ኤሌመንት ስለሌለ ማለት ነው። እሺ ይህንን ነገር እዚህ ጋር ካወቃችሁ ሌላው ወደ ማስ ነምበር እንምጣ። The total number of proton and neutron in the nucleus of an atom is its mass number አለ። mass number ሲባል ደግሞ በአንድ አተም ኒውክሊየስ ውስጥ ያሉትን የፕሮቶንና የኒውትሮን ሰሜሽን ማለት ነው። ስለዚህ አንድ ሰው የአንድን ኤሌመንት ማስ ነምበር ካልኩሌት አርጉ ሲላችሁ በኒውክሊየስ ውስጥ የሚገኘውን የፕሮቶንና የኒውትሮንን መጠኑን ነው የምትደምሩት ማለት ነው። ስለዚህ ማስ ነምበር ማለት ፕሮቶን ነምበር ፕላስ ምንድነው? ኒውትሮን ነምበር ነው። እነዚህ በማድረግ የአንድ አተም ማስ ነምበር ማግኘት ትችላላችሁ። እሺ እዚህ ጋር ለምሳሌ አንድ ኤሌመንት ይሰጣችሁና ፕሮቶን ነምበሩን፣ ኒውትሮን ነምበሩን፣ ማስ ነምበሩን ፈልጉ ልትባሉ ትችላላችሁ። ለምሳሌ በዚህ ፎርም ይሰጣችሁ እንበልና የሆነ ኤክስ የሚባል ኤሌመንት አለ ብለን ብናስብ እዚህ ጋር ኤ ብናረግ እዚህ ጋር ዘድ እናረግ። እንግዲህ ኤ በማስ ነምበር ነው የሚወከለው፣ ዘድ ማለት ደግሞ አቶሚክ ነምበር ወይ ደግሞ ፕሮቶን ነምበር ማለት ነው። ሁልጊዜ አንድ ኤሌመንት በዚህ ፎርም ከተሰጣችሁ ይሄ ከስር ያለው ሁልጊዜ ከምን ጋር እኩል ነው? ከፕሮቶን ነምበር ጋር ወይ ደግሞ ከአቶሚክ ነምበር ጋር እኩል ነው ማለት ነው። ይሄ ከላይ ያለው ደግሞ ምንድን ነው? ማስ ነምበር ነው። ስለዚህ ይሄ ደግሞ ከማን ጋር እኩል ነው? ፕሮቶን ፕላስ ኒውትሮን ጋር እኩል ነው ማለት ነው። ከዚህ ጋር እኩል ነው። ነገር አንዳንዴ አተሙ ኒውትራል ከሆነ ይሄ ከስር ያለው ነገር ከኤሌክትሮን ነምበር ጋርም እኩል ሊሆን ይችላል። አንድ ኒውትራል የሆነ አተም በውስጡ የሚይዘው የፕሮቶንና የኤሌክትሮን ነምበር ብዛት እኩል ነው ሁልጊዜ ማለት ነው። አሁን ለምሳሌ እንደዚህ ቢሰጣችሁ ካርበን እንደዚህ ተደርጎ ከስር 6 ከላይ 12 ተደርጎ ተሰጥቷችሁ ፕሮቶን ነምበሩ ስንት ነው ከተባላችሁ ይሄን ነው በቃ ከስር ያለው ሁልጊዜ ፕሮቶን ነምበር ነው የሚወክለው፣ 6 ነው የምታረጉት። እንዲሁም ደግሞ ማስ ነምበር ከተጠየቃችሁ ላይ ያለው ነው። ይሄ ማስ ነምበር ማለት ደግሞ ከምን ጋር እኩል ነው? ፕሮቶን ፕላስ ኒውትሮን ጋር እኩል ነው። ስለዚህ አሁን ለዚህ ለተሰጣችሁ ጥያቄ ኒውትሮን ነምበር ፈልጉ ከተባላችሁ 12 ኢኳል ቱ ፕሮቶን ፕላስ ኒውትሮን ነው ብያችኋለሁ።
የፕሮቶን መጠናቹ ደግሞ ስንት ነው? 6 ስለዚህ 12 ይኮናል 6 ፕላስ ኒውትሮን አይደል? ሶ ኒውትሮን ማለት 12 ሲቀነስ 6 ስንት ይሆናል? 6 ማለት ነው። ስለዚህ ኒውትሮን ደግሞ ስንት ይሆናል? 6 ይሆናል። ኤሌክትሮን ነምበር የምትጠይቁ አተሙ ኒውትራል እስከሆነ ድረስ ምንም ቻርጅድ ፖዚቲቭሊም ኔጌቲቭሊ ቻርጅድ የሆነ አተም እስካልተሰጣችሁ ድረስ ኤሌክትሮን ከተጠይቃችሁ ከፕሮቶን ነምበሩ ጋር እኩል ነው 6 ነው የምታረጉት ማለት ነው። ነገር ግን አሁን ለምሳሌ እንደዚህ ቢሆን እንበልና ሶዲየም አይን ተሰጣችሁ እንበል ሶዲየም አይን ተሰጣችሁ እዚህ ጋር 23 አለው እዚህ ጋር ደግሞ 11 አለው እንበል። ስለዚህ አሁን የሶዲየም ፕሮቶን ነምበሩ ሁሉ ግዜ አይቀያየርም ከስር ያለው ነው የምትወስዱት ፖዚቲቭሊ ቻርጅድም ሆነ ኔጌቲቭሊ ቻርጅድም ኒውትራል ነምበርም ሆነ ይሄ ፕሮቶን ነምበር አይቀያየርም 11 ነው የምታረጉት። ኒውትሮን ነምበር ከጠይቃችሁ ደግሞ ይሄ ከላይ ያለው ማስ ነምበርን ስለሚወክል 23 እኩል ይሆናል ፕሮቶን ፕላስ ኒውትሮን ነው የምታረጉት። ስለዚህ ኒውትሮን ማለት ደግሞ ማስ ነምበር ማይነስ ፕሮቶን ነምበር ነው። ሶ ማስ ነምበራችሁ 23 ተሰጥቷችኋል ፕሮቶን ነምበራችሁ 11 ነው። ስለዚህ 23 ሲቀነስ 11 ስንት ነው? 12 ነው ማለት ነው። ሶ ኒውትሮን ነምበራችሁ ስንት አገኛችሁ? 12 አገኛችሁ ማለት ነው። ኤሌክትሮን ከተጠየቃችሁ ግን አሁን ይሄ ኒውትራል የሆነ አተም አለ ፖዚቲቭሊ ቻርጅድ የሆነ አተም ነው። ሶ እቺ ፕላስ ምን ታመለክተው ካለው ኤሌክትሮን ላይ አንድ ለቋል ይያላችሁ ነው። ስለዚህ ይሄ አተም በኒውትራል ደረጃ ላይ በነበረበት ጊዜ የሚኖረው የፕሮቶንና የኒውትሮን የፕሮቶንና የኤሌክትሮን መጠን እኩል ነበር። ያ ማለት ሶዲየም በኒውትራል ስቴት ላይ ያለ 11 ኤሌክትሮን የነበረው ስለዚህ አሁን ፖዚቲቭ 1 ሆኗል። ሶ አንድ ለቋል ማለት ነው። ሶ አንድ ከለቀቀ ደግሞ 11 ነበረው 10 ይሆናል ማለት ነው። ፖዚቲቭ ከሆነ ከፕሮቶን ነምበሩ ላይ አንድ ትቀንሳላችሁ ኤሌክትሮን ነምበሩን ለማግኘት ማለት ነው። ኔጌቲቭሊ ቻርጅድ የሆነ አተም ከሰጣችሁ ደግሞ ትጨምሩበታላችሁ ኤሌክትሮኑ ላይ። ለምሳሌ ክሎሪን እንደዚህ ቢሰጣችሁ ክሎሪን ይሄ 35 ሆኖ ይሄ 17 እዚህ ጋር አንድ ኔጌቲቭሊ ቻርጅድ ከሆነ ይሄ ከስር ያለው ከፕሮቶን ነምበር ጋር እኩል ነው 17። ኤሌክትሮን ነምበር ከጠይቃችሁ አሁን ይሄ ኔጌቲቭ 1 የሚያመለክተው አንድ ተጨማሪ ኤሌክትሮን ተቀብሏል ነው። በኒውትራል ደረጃ ያለ 17 ኤሌክትሮን ነው የነበረው። ስለዚህ 17 ሲደመር 1 ስንት? 18 ይሆናል ማለት ነው። ቻርጅድ ከሆነ እንደዚህ ነው የምታረጉት። እዚህ ጋር አንድ ኔጌቲቭ ካለ አንድ ትደምራላችሁ ኔጌቲቭ 2 ካለ ኔጌቲቭ 2ን ትደምሩበታላችሁ ማለት ነው። በዚህ መልኩ ነው የምትሰሩት ጥያቄ ላይ የምትጠየቁ ከሆነ። እሺ በመቀጠል ደግሞ የምናየው ስለ አቶሚክ ማስና ስለ አይሶቶፕ የምናይ ይሆናል። የተለያዩ ኤግዛምፕሎችንም አብረን እናያለን። ሶ አቶሚክ ማስ ምንድነው አይሶቶፕስ ምንድነው የሚለውን ነገር በደንብ ትረዳላችሁ ማለት ነው። የመጀመሪያው ፖይንት ምንድነው የሚለን all atom of an element are identical in atomic number but not in mass number አለ። ቀደም ምን ብያችኋለሁ? ቀደም ያልኳችሁ ነገር የምታስታውሱ ከሆነ አንድ ኤሌመንት ለምሳሌ ያ ኤሌመንት ሶዲየም ኤሌመንት ከሆነ ይሄ ሶዲየም ኤሌመንት ከብዙ ሶዲየም አተሞች ነው የሚሰራው። ሶ እነዛ የተለያዩ ሶዲየም አተሞች በውስጣቸው የሚይዙት የፕሮቶን የኒውትሮን መጠን ዘሴም ነው። ሶ ዘሴም ፕሮቶን ነምበር እና ኒውትሮን ነምበር ካላቸው ነው አንድ ኤሌመንት ሁልጊዜ የሚሰራው። እዚህ ጋር ደግሞ እያለን ያለው ተመሳሳይ ኤሌመንት ሆኖ በአቶሚክ ነምበር ሁልጊዜ አይደንቲካል ነው። ነገር ግን በማስ ነምበር ግን ሊለያይ ይችላል ወይ በማስ ነምበር በሌላ ማረኛ ደግሞ በኒውትሮን ነምበር ማለት ነው። ስለዚህ ይህ ነገር ምን ማለት ነው የሚለውን እስቲ ልንገራችሁ። አሁን ለምሳሌ 3 አይነት ካርበን አተሞች አሉ በተፈጥሮ ውስጥ የሚገኙ። አንደኛው ካርበን አተም 12 ማስ ነምበር ያለው ካርበን አተም ነው። 12 ማስ ነምበር ስንል እንግዲህ ከ12 ውስጥ 6ቱ ምንድነው? ፕሮቶን ነው። 6ቱ ደግሞ ኒውትሮን ነምበር ነው። ሌላኛው ካርበን አተም ደግሞ 13 ማስ ነምበር ያለው አለ። 13 ማስ ነምበር ያለው ካርበን 6 ፕሮቶን ነው ያለው እንዲሁም ደግሞ 7 ኒውትሮን ነው በውስጡ ያለው። ሌላኛው ወይ ደግሞ ሶስተኛው ካርበን አተም በተፈጥሮ ውስጥ የሚገኘው 14 ማስ ነምበር ያለው ካርበን አተም አለ። ይሄ 14 ማስ ነምበር ያለው 6 ፕሮቶን እና 8 ኒውትሮን ነምበር ነው ያለው። ስለዚህ አሁን እነዚህ እንግዲህ በኤሌመንት ደረጃ ካያዩአቸው ወይ ደግሞ በአተም ደረጃ ካያዩአቸው ዘሴም አተሞች ናቸው። ካርበን አተም ናቸው። ስለዚህ ሶስቱም ግን ስታዩአቸው አንድ የሚያመሳስራቸው ነገር አለ። በውስጣቸው የሚይዙት የፕሮቶን መጠን ወይ ደግሞ የአቶሚክ ነምበር ዘሴም ነው። ለዛ ነው ዘሴም ኤሌመንት እስከሆነ ድረስ ሁልጊዜ በአቶሚክ ነምበር ደረጃ አይደንቲካል ናቸው። ሊለያዩ የሚችሉት በውስጣቸው በሚይዙት የኒውትሮን ነምበርና ማስ ነምበር ነው።
ያ ማለት የኒውትሮን ነምበሩ የሚለያይ ከሆነ በውስጣቸው የሚይዙት የኒውትሮን ነምበር የሚለያይ ከሆነ ማስ ነምበራቸውም የተለያየ ነው የሚሆነው። አሁን እዚህ ጋር ይሄኛው ካርበን 12 አለው ይሄኛው ደግሞ 13 አለው። አሁን በዚህና በዚህ መካከል ልዩነቱም እንደው ካላችሁ የኒውትሮን ነምበር ዲፈረንስ ነው ያለው። ስለዚህ የማስ ነምበር ዲፈረንስ የሚመጣው ከኒውትሮን ነምበር መለያየት ነው ማለት ነው። ስለዚህ ባጭሩ እዚህ ጋር መነግራችሁ ዘ ሴም ኤሌመንት ሆኖ identical atomic number ነው ያላቸው ነገር ግን በማስ ነምበር ኦር በኒውትሮን ነምበር ደረጃ ግን ሊለያዩ ይችላሉ ነው። እሺ እንግዲህ አይሶቶፕ የሚለው ሳቤም እዚህ ጋር ይመጣው። Isotopes of an element are atoms that have different number of neutron and different mass number. Isotope የምንለው the same element ሆኖ በውስጡ ግን የተለያየ number of neutron እና የተለያየ mass number ሲኖራቸው isotope ብለን እንጠራለን። ስለዚህ አሁን የካርበንን እነዚህ ሶስቱ ምን እንጠራቸዋለን? Isotope of carbon ብለን እንጠራቸዋለን። ምክንያቱም the same element ናቸው the same atomic number ወይ ደግሞ the same proton number ነው ያላቸው ግን በአቶሚ በማስ number እና በኒውትሮን number ግን ይለያያሉ። ስለዚህ ይሄንን isotope of carbon ብለን እንጠራዋለን ማለት ነው። ስለዚህ ባጭሩ isotope ማለት the same element ሆኖ the same number of proton number ነገር ግን different number of neutron እና different number of mass number ሲኖረው ነው ማለት ነው። ይሄንን ነገር በደንብ መያዝ መቻል አለባችሁ። እሺ ለምሳሌ አሁን እየሰጣችሁ ነው የሚያነሳው እዚህ ጋር all carbon atoms have 6 proton in the nucleus አለ። ሁሉም ካርበን አተሞች በዚህ በመድር ላይ የሚገኙ የካርበን አተሞች በውስጣቸው ወይ ደግሞ በኒውክሊየሳቸው ውስጥ 6 ካርበን አተም ነው የሚይዙት but only 98.89% of naturally occurring carbon atoms have 6 neutron in the nucleus ነገር ግን በተፈጥሮ ውስጥ ከአጠቃላይ ከሚገኙት ካርበን አተሞች ውስጥ 98.89% ብቻ ነው በኒውክሊየስ ውስጥ 6 ኒውትሮን ያለው ካርበን ያለው። ከዛ ውጪ ያሉት ግን ለምሳሌ ስሞል ፐርሰንቴጅ 1.1% በኒውክሊየስ ውስጥ 7 ኒውትሮን አለው ማለት ነው። እንዲሁም ደግሞ በጣም ትንሽየው በፐርሰንት ስታሰሉ 0.01% ደግሞ በኒውክሊየስ ውስጥ 8 ኒውትሮን ነምበር ያለው ካርበን ተማለ። ሄንስ ካርበን ሃዝ 3 ናቹራሊ ኦከሪንግ አይሶቶፕ። አሁን ሁሉም ካርበን አተሞች በተፈጥሮ ውስጥ የሚገኙት እንዳያችሁት 6 ፕሮቶን ነምበር ነው ያላቸው ነገር ግን በኒውክሊየሳቸው ውስጥ የሚይዙት የፕሮቶን የኒውትሮን መጠን ግን የተለያየ ነው። ስለዚህ ከዚህም የተነሳ ነው እንግዲህ ካርበን 3 በተፈጥሮ ውስጥ ኦከር የሚያረጉ አይሶቶፖች አሉት ብለን የምንናገረው ማለት ነው። እሺ most elements found in nature are a mixture of isotopes እንግዲህ አብዛኞቹ በተፈጥሮ ውስጥ ኦከር የሚያረጉ ኤሌመንቶች ምን አላቸው? አይሶቶፖች አሏቸው አብዛኞቹ ማለት ነው። እሺ እንቀጥልና አሁን ደግሞ የምናየው አቶሚክ ማስ ማለት ምን ማለት ነው የሚለው ነው። the average mass for an atom in an element is called atomic mass of the element አለ። አቶሚክ ማስ እንድትረዱን ፈልገው አቶሚክ ማስ ከማስ ነምበር ይለያል። ማስ ነምበር just proton number plus neutron number በማድረግ የምታገኙት ነገር ነው። atomic mass ግን unit አለው። unitው ምንድነው? in terms of atomic mass unit የሚገለጽ ነው። በdefinition ደረጃ ካያችሁት ደግሞ አንድ element average mass ማለት ነው። average mass ወይ ደግሞ ይሄ average atomic mass ብለን የምንጠራው ነገር ነው። atomic mass ብለን የምንጠራው ማለት ነው። ለምሳሌ ይሄ ማለት መሰላችሁ አሁን ለምሳሌ carbon 3 አይሶቶፖች አሉት ብለናል አይደል? ለምሳሌ አንደኛው 12 አንደኛው 13 አንደኛው 14 አለ። ሶ የነዚህን የሶስቱን የካርበን አተሞች አቨሬጅ ማሳቸውን አስልተን ኢን ተርምስ ኦፍ አቶሚክ ማስ ዩኒት የምንገልጸው ነው አቶሚክ ማስ ብለን የምንጠራው ማለት ነው። ይሄንን እንዴት ካልኩሌት ማድረግ እንዳለብን ነግራችኋለሁ በኋላ ላይ በፎርሙላም ደረጃ ስለምናየው ማለት ነው። አሁን ላይ እንድትይዙ እንፈልገው አቶሚክ ማስ ኢን ተርምስ ኦፍ አቶሚክ ማስ ዩኒት እንደሚገለጽ እንዲሁም ደግሞ የአተሞች አቨሬጅ ማስ ማለት እንደሆነ እንድታቁ ፈልጋ። ሶ ይሄንን አቨሬጅ ማስ ኦፍ አተምን ደግሞ እንዴት ካልኩሌት ማድረግ አለብን የሚለውን ነገር በደንብ አሳያችኋለሁ። and can be obtained አለ። የአቶሚክ ማስ እንዴት ነው የሚገኘው ያለ ነው as average over the relative mass of the isotope of each element weighted by their observed fractional abundance አለ። እዚህ ጋር ምን ይያለ ነው አቶሚክ ማስ የሚሰላው አለ። አቶሚክ ማስ የሚሰላው የእያንዳንዱን element relative massun በobserved fractional abundanceu በማባዛት ሶ ሰሜሽ
ከዛ ደግሞ ሰሜሽኑን በመስራት አቨሬጅ አቶሚክ ማስን ማግኔት እንችላለን ነው። ይሄ ያልኩት ነገር ግልጽ ካልሆነ በፎርሙላ እደግመዋለሁ እዚህ ጋር። ለምሳሌ if an element consists of n isotopes, ለምሳሌ አንድ ኤሌመንት n ያክል አይሶቶፖች አሉት ብላችሁ ኮንሲደር አድርጉ። ሶ እያንዳንዱ አይሶቶፕ ደግሞ እያንዳንዱ የኤሌመንት አይሶቶፕ ደግሞ ምን አለው? አቶሚክ ማስ አለው። ያማት ሪላቲቭ ማስ አለው። ሶ እንዲሁም ደግሞ አንድ ኤሌመንት በኔቸር ውስጥ ኤግዚስት ካረገ በኔቸር ውስጥ ምን ያክል ፐርሰንቱን ይዞ እንደሚገኝ ይታወቃል። ያንን በፐርሰንቴጅ የምትገልጹት ከሆነ ፍራክሽናል አባንዳንስ እንለዋለን። ይቅርታ ፐርሰንቴጅ አባንዳንስ እንለዋለን። ለምሳሌ ካርበን 12 ያለው 98% ነው የሚይዘው ካልኩኝ ይሄ ፐርሰንቴጅ አባንዳንስ ነው። ፍራክሽናል አባንዳንስ የሚባለው በኢንን ፐርሰንቴጁን ወደ ፍራክሽናል ቁጥር ስትቀይሩት፣ ያ ማለት 98% የነበረው አሁን ወደ ፍራክሽናል አባንዳንስ ብታመጡ 0.98 እንደማለት ነው። ፍራክሽናል አባንዳንስ እና ፐርሰንቴጅ አባንዳንስ ልዩነቱ ይሄ ነው። ፐርሰንቴጅ አባንዳንስ በፐርሰንት የሚገለጽ ነው። ፍራክሽናል ከተባለ ደግሞ በፍራክሽን ያን 100 የሚሰጣችሁን ፐርሰንት ለ100 በማካፈል የምታገኙት ማለት ነው። ስለዚህ አንድ አይሶቶፕ ለምሳሌ ካርበን 3 አይሶቶፖች አሉት እንበል። ያ ማለት አንዱ 12 አንዱ 13 አንዱ 14። አሁን እያንዳንዱ ካርበን አተም ምን አለው? ፐርሰንቴጅ አባንዳንስ አለው። ለምሳሌ ይሄኛው ካርበን አተም 50% ነው በኔቸር ውስጥ ኦከር የሚያረጋው የሚለውን ብንወስድ ይሄኛው ደግሞ 25% ይሄ 25% ነው ብየን ነው። just as example ነው። so አሁን የዚህ የካርበን አቶሚክ ማስ ወይ ደግሞ አቨሬጅ አቶሚክ ማሱ ምንድነው ከተባላችሁ እንዴት ነው ማለት ነው ካልኩሌት የምታረጉት? ይሄንን ፐርሰንቴጅ አባንዳንሱን መጀመሪያ ወደ ፍራክሽናል አባንዳንስ ቀይሩታላችሁ። ይሄ 50% ማለት 0.5 ነው፣ ለ100 ነው የምታካፍሉት። ይሄ ደግሞ 0.25 ይሄ 0.5 ማለት ነው። ስለዚህ ይሄኛው ካርበን አተም 12 አቶሚክ ማስ ዩኒት ካለው 12 አቶሚክ ማስ ዩኒቱ ሲባዛ በ0.5 በፍራክሽናል አባንዳንሱ 13ቱን በ0.2 13ቱ ሲባዛ በ0.25 ሲደመር በማድረግ ይሄኛው ደግሞ 14 አይደል 14 ሲባዛ በ0.25 ሶ ይሄንን አባስታችሁ ከደመራችሁት በኋላ የምታገኙትን ነው አቶሚክ ማስ ብላችሁ የምትጠሩት ማለት ነው። ለዛ ነው አቨሬጅ የሚባለው። አሁን የሶስቱንም አቨሬጅ ካልኩሌት አድርገን አገኘን ማለት ነው። ሶ የካርበን አተምን አቨሬጅ ማስቱን ካልኩሌት አድርገን የምናገኘውን ነገር አቶሚክ ማስ ብለን እንገልጸዋለን። እሺ በፎርሙላ ደረጃ ደግሞ ከተባለ አቨሬጅ አቶሚክ ማስ ወይ ደግሞ አቶሚክ ማስ የምንለውን ነገር በዚህ መልኩ ነው። የአንዱ አይሶቶፕ ማስ ነምበር አለ ወይ ደግሞ አቶሚክ ማስ አለ ኦር ይሄ ሪላቲቭ ማስ የምንለው ሲባዛ በፍራክሽናል አባንዳንሱ ሲደመር በሁለተኛው አይሶቶፑ ያባዛችሁ መቀጠል ነው ማለት ነው። ስለዚህ ባጭሩ አቶሚክ ማስ፣ አቨሬጅ አቶሚክ ማስ፣ ሪላቲቭ አቶሚክ ማስ እነዚህ ዘሴም ናቸው። ስለዚህ እነዚህ ሶስቱ ተርም ኢንተርቼንጅብሊ መጠቀም ትችላላችሁ ማለት ነው። በኤግዛምፕል ደግሞ እስቲ አብረን እንስራው። ለምሳሌ እዚህ ጋር እዩ ምንድነው የሚለው? there are two naturally occurring isotopes of silver አለ። አንደኛው silver 107 or አክቹዋሊውን ቁጥር ስናስቀምጥ 106.9 አቶሚክ ማስ ዩኒት ያለው አለ። ይሄኛው እንግዲህ በተፈጥሮ ውስጥ ካሉት አጠቃላይ ሲልቨሮች ውስጥ 51.84%ቱን ነው የሚሸፍነው ቶታል አባንዳንሱ ማለት ነው። አይሶቶፕ ደግሞ ሌላኛው አይሶቶፕ ደግሞ የሲልቨር ማን ነው? 109 ያ ማለት ኤግዛክት ቁጥሩ 108.9 ማለት ነው። ይሄ ደግሞ ቀሪውን ፐርሰንት የሚይዝ ነው። ያ ማለት ይሄ 51.84% ከሆነ ከመቶ ቀሪውን ደግሞ ይሄ ነው የሚችለው 48.16%። እነዚህ ሁለቱን ብደምሯቸው 100% ነው የሚሰጣችሁ። ሶ ካልኩሌት አድርጉ የተባላችሁ ያላችሁት ምንድን ነው? አቶሚክ ማስ ኦፍ ሲልቨር የአቨሬጅ የሲልቨር አቶሚክ ማሱ ወይ ደግሞ አቨሬጅ አቶሚክ ማሱን ካልኩሌት አድርጉ የተባላችሁ ነው። ስለዚህ እንደዛ ጥያቄ ሲጠይቁ በአጭሩ እንዲመቻችሁ ምን ታደርጋላችሁ? ሁለት አይነት ሲልቨር አለ ተብሏል። እሱን እዚህ ጋር ታስቀምጣላችሁ። አንደኛው ሲልቨር ማስ ነምበሩ ስንት ነው ተብላችኋል? 106.9 አፕሮክሲሜትሊ ይሄንን እንውሰድ። ሁለተኛው ደግሞ ማስ ነምበሩ ስንት ነው ተብለናል? 108.9 ነው። እሺ ፐርሰንቴጅ አባንዳንሱን ደግሞ ቀጥሎ ጽፋላችሁ። የዚህኛው ይሄንን ያክል ማስ ነምበር ያለው ኦር አቶሚክ ማስ ያለው ሲልቨር ፐርሰንቴጅ አባንዳንሱ ስንት ነው? 51.84 ሶ ይሄንን 51.84% ወደ ፍራክሽናል አባንዳንስ ስትቀይሩት ምን እንደምታደርጉት ለ100 ነው የምታካፍሉት። ለ100 ስታካፍሉት ስንት ይመጣል? 0.5184
ታገኛላችሁ። ይሄኛው 48ንም ለ100 ስታካፍሉት ደግሞ ስንት ይመጣል? 0.4816 ይመጣል ማለት ነው። ከዛም እንደው ምታረጋግጡ ይሄንን በዚህ በማባዛት ከዛ ይሄንንም ደግሞ ከዚህ ጋር ማባዛት አንድ ላይ መደመር ነው ማለት ነው። እናንተ ስራም ይሆነው እንደምራው እስቲ። ሶ አቨሬጅ አቶሚክ ማስ ካልኩሌት እናርግ። ምን እንደሚሆነው 106.9 ሲባዛ በ0.5184 ሲደመር 108.9 ይሄኛው ማለት ነው። ከዛ በዚህኛው ማባዛት 0.4816 ይሆናል ማለት ነው። ከዛ ይሄንን ስትደምሩት አንድ ላይ ስንት አገኛላችሁ? 107.86 አቶሚክ ማስ ዩኒት ታገኛላችሁ ማለት ነው። ይሄን ታገኛላችሁ። ስለዚህ የሲልቨር አቨሬጅ አቶሚክ ማስ ይሄ ነው ማለት ነው። ፕሬዲክቴብል ነው በምታዩበት ጊዜ ካርበን አሁን እዚህ ጋር ለምሳሌ ሲልቨርን ብታዩት ሲልቨር ስንት አይሶቶፖች አሉት? 2 አይሶቶፖች አሉት። ግን የሁለቱም አይሶቶፕ ግን ማስ ነበራቸው ፕሬዲክቴብል ላይ ተቀምጦ አታገኙትም። ተቀምጦ የምታገኙት ፕሬዲክቴብል ላይ አቨሬጅ አቶሚክ ማስ ነው። የአንድ እዚህ ጋር ካልኩሌት ተደርጎ ይሄ በቃ ፕሬዲክቴብል ላይ የሚቀመጠው ይሄ ነው ማለት ነው። የካርበን ማይታችሁ ከሆነ ካርበን 3 አይነት አይሶቶፖች አሉት። የሶስቱም አቨሬጃቸው ተሰልቶ ነው አቨሬጅ አቶሚክ ማሱ ተሰልቶ ነው ፕሬዲክቴብል ላይ የሚቀመጠው ማለት ነው እንጂ ካርበን 12 ያለው 13 ያለው ተብሎ ፕሬዲክቴብል ላይ አታገኙ። ስለዚህ ይሄንንም በዛው እንድታቁ። እሺ ኤክሰርሳይዝ 1.3 አብረን እንስራ። ኤክሰርሳይዝ 1.3 እንግዲህ አራት ጥያቄዎች አሉ። ሶ አራቱንም ጥያቄዎች አንድ ባንድ እንያቸው። የመጀመሪያው how many protons and neutrons are in the nucleus of each of the following atom? እኔ አንዱን ሰራላችኋለሁ፣ እናንተ ደግሞ እነዚህን ቀሪውን ትሰራላችሁ ማለት ነው። ኤላ ያው በምናይበት ጊዜ የሰጠን ኤሌመንት ማን ነው? አሉሚኒየም ነው። አሉሚኒየም 27 13 አለ እዚህ ጋር። ስለዚህ ፕሮቶን ነምበር እና ኒውትሮን ነምበር ነው የጠየቀን ያለው። ስለዚህ ቀደም ያቸዋል ይሄ ሁሉ ጊዜ ከስር የሚጻፈው ከፕሮቶን ነምበር ጋር እኩል ነው ብያለሁ። ስለዚህ አሉሚኒየም 13 ፕሮቶን ነምበር አለው። ይሄ ከላይ ያለው ደግሞ ከማስ ነምበር ጋር እኩል ነው ብያቸዋለሁ። ስለዚህ ማስ ነምበር ማለት ደግሞ ፕሮቶን ነምበር ፕላስ ኒውትሮን ነምበር ነው። እኔ እየጠየቅኳለሁ ይሄንን ነው። ሶ 27 እኩል ይሆናል ፕሮቶን ነምበር ፕላስ ኒውትሮን ነምበር አረጋለሁ። ፕሮቶን ነምበር አቃለሁ 13 ነው ያለኝ። 27 እኩል ይሆናል 13 ሲደመር n። ሶ n ማለት 27 ሲቀነስ 13 ስንት ይመጣል? 14 ይመጣል ማለት ነው። ሶ ከጠይቃችሁ በዚህ መልኩ ካልኩሌት ማድረግ ትችላላችሁ። የነዚህንም በተመሳሳይ መንገድ ነው የምትሰሩት። እሺ ሁለተኛው ላይ ደግሞ እንምጣ። ምንድነው የሚለው? ኤሌመንት x አለ። x የሚባል ኤሌመንት አለ is toxic to human in high concentration አለ። x የሚባለው ኤሌመንት በሃይ ኮንሰንትሬሽን በሚሆንበት ጊዜ ለሁማን ወይ ደግሞ ለሰው ልጆች ምንድነው ቶክሲክ ነው። በት ኤሰንሻል ቱ ላይፍ አለ አት ሎ ኮንሰንትሬሽን። ሎ ኮንሰንትሬሽን በሚሆንበት ያ ኤሌመንት x የሚባለው ነገር ማን ነው ለላይፍ ኤሰንሻል ነው በጣም። ኢት ሃዝ ፎር ናቹራሊ ኦከሪንግ አይሶቶፖች። ይሄ ኤሌመንት x የሚባለው አራት ናቹራሊ ኦከር የሚያደርጉ አይሶቶፖች አሉት እያለ ነው። ሶ እነዛ ደግሞ ይሄ ኤሌመንት x በውስጡ 24 ፕሮቶን ነምበር አለው እያለ ነው። So, identify the element X and give the atomic symbol for the isotope with 26, 28, 29, and 13 neutron. So, አሁን element X የሚባለው 24 proton number አለው። X elementen identify አርጉ። ማን ነው ይሄ X element? እንዲሁም ደግሞ አራት አይሶቶፖች አሉ ብለናል። አንደኛው 26 ኒውትሮን ያለው፣ ሌላኛው 28፣ ሌላኛው 29፣ ሌላኛው 30 ኒውትሮን ያለው ነው። So, ለነዚህ atomic symbolን አስቀምጡ ነው። ቀደም ብያቸዋለሁ አንድ ኤሌመንት ሁልጊዜ በውስጡ የሚይዘው ፕሮቶን ነምበር ዘ ሴም ነው ብያቸዋለሁ። ስለዚህ አሁን እዚህ ጋር ኤሌመንት X 24 ፕሮቶን ነምበር አለው ብያቸዋለሁ። ስለዚህ ፕሬዲክቴብል ላይ ደግሞ 24 ፕሮቶን ነምበር ወይ ደግሞ 24 አቶሚክ ነምበር ያለው ማን ነው? ክሮሞኒየም ነው፣ ሲአር ነው ማለት ነው። ስለዚህ ኤሌመንት X ማን ነው ማለት ነው? ሲአር ነው ማለት ነው። ከዚህ ውጭ ሊሆን አይችልም፣ ምክንያቱም ይሄ ለኤሌመንቶች ዩኒክ ስለሆነ አሁን በቀላሉ ኤሌመንት X ማን እንደሆነ አወቀን ማለት ነው። ስንት ፕሮቶን ነምበር አለው ብያችኋለሁ? 24 ፕሮቶን ነምበር አለው። አሁን አራት አይሶቶፖች አሉት። ስለዚህ አራት አይሶቶፖች ካሉት ለእያንዳንዱ አቶሚክ ሲምቦሉን እንጻፍ። አንደኛው ክሮሞኒየም ፕሮቶን ነምበሩ አይቀያየርም ሁሉም ላይ ሲአር 24 አራት አይሶቶፕ ስላለው ማለት ነው። አራት ጊዜ ጽፈዋለሁ እዚህ ጋር ሲአር 24 አድርገዋለሁ። ቀጥሎ ማስ ነምበሩን ነው የምጽፈው። ማስ ነምበር ማለት ፕሮቶን ነምበር ፕላስ ኒውትሮን ነምበር ነው ብያቸዋለሁ። ሶ ፕሮቶን ነምበር ሁሉም ጋር እኩል ነው። 24 ፕላስ አረግና ኒውትሮን ነምበሩን የመጀመሪያው አንደኛው ክሮሞኒየም
26 ኒውትሮን ነምበር ያለው ነው። ስለዚህ 24 ሲደመር 26 ስንት ይመጣል? 50። ስለዚህ ይሄ 50 ይሆናል ማለት ነው። ሁለተኛው ጋስ 24 ሲደመር ስንት? 28 ስንት ይመጣል? 52። ስለዚህ ይሄ 52 ይሆናል። እሺ ቀጥሎስ 29 ያለው 24 ሲደመር 29 ስንት ነው የሚሆነው? 53። ስለዚህ ይሄ 53 ይሆናል። ሶ አራተኛው ጋስ መጥቶ ደግሞ 30 ነው ያለው 24 ሲደመር 30 ስንት? 54። ስለዚህ 54 እዚህ ጋር ይቀመጥ። ስለዚህ በሲምቦል አራቱንም የክሮሞኒየም አይሶቶፖች ታስቀምጡ ሲምቦሉ ኤንን ይመስላል ማለት ነው። ሶ ይሄንን ጥያቄ በዚህ መልኩ ነው የምትሰሩት። እሺ ሶስተኛው ጥያቄ ደግሞ ምንድነው የሚለን? ናቹራሊ ኦከሪንግ ቦሮን ኮንሲስት ኦፍ ቱ አይሶቶፕ አለ። ቦሮን ሁለት አይሶቶፖች አሉት ይያለ ነው። አንደኛው 10 አንደኛው 11 ያለው with this isotopic mass አለ። ያንዳንዱ ቦሮን አንደኛው አቶሚክ ማስ ዩኒቱ ይሄ ያስሩ ማለት ነው 10.013 አቶሚክ ማስ ዩኒት ነው። 11 ቦሮን የሚባለው ደግሞ አቶሚክ ማስ ዩኒቱ ስንት ነው? 11.009 አቶሚክ ማስ ዩኒት አለው። the observed atomic mass of boron is 10.81 the observed atomic mass of boron is 10.811 atomic mass unit. calculate the abundance of each isotope. አሁን ይውላችሁ የያንዳንዱን የቦሮን አይሶቶፕ አቶሚክ ማስን ሰጥቷችኋል። እንዲሁም ደግሞ አጠቃላይ የቦሮንን አቨሬጅ አቶሚክ ማስም ደግሞ ሰጥቷችኋል። ስንት? 10 ብሎ calculate አድርጉ ያላችሁ ያለው percentage abundanceቸው ስንት ነው ነው። ያ ማለት ይሄኛው ቦሮን በተፈጥሮ ውስጥ ከ100% ስንት ድርሻ ይዛል? ይሄኛውም እንደዛ። ስለዚህ ይሄንን ካልኩሌት ለማረጋውንም ምን ታረጋላችሁ? ያው አሁን እየሰጣችሁ ቦሮን ስለሆነ ቦሮን ሁለት አይሶቶፖች አሉት ተብላችኋል። ስለዚህ አንደኛው ቦሮን ማስ ነምበሩ ምንድነው? 10.013 ተሰጥቷችኋል። ሌላኛው ደግሞ 11.009 የሚባለው ነው። ሶ ፐርሰንቴጅ አባንዳንሱን አናቀው፣ ግን የሁለቱም ፐርሰንቴጅ አንድ ላይ ተደምሮ ግን 100% እንደማይመጣ እናቃለን። ስለዚህ ሌት ለመጀመሪያው ቦሮን ለዚህኛው 10 ለሚባለው ቦሮን ይሄ 11 ልበለው፣ ለ10 ላለው ቦሮን ፐርሰንቴጁን ኤክስ ፐርሰንቴጅ እንበለው። ስለዚህ ይሄ ኤክስ ፐርሰንቴጅ ከሆነ ቀጥሎ ያለው ደግሞ 100 ማይነስ ኤክስ ፐርሰንቴጅ ነው የሚሆነው ማለት ነው። አሁን እነዚህ ሁለቱን ብደምሯቸው 100% ነው የሚሰጧችሁ። ቼክ አርጉት። ስለዚህ አቨሬጅ አቶሚክ ማስ ደግሞ ተሰጥቶኛል። አሁን አቨሬጅ አቶሚክ ማስ ዩኒት ማለት ምን ማለት ነው? ይሄ ሲባዛ ይሄ ከዛ ሲደመር ይሄ ሲባዛ በዚህ። ስለዚህ እናርገው 10.013 ሲባዛ በኤክስ ፐርሰንቴጅ አረ ኤክስ ፐርሰንቴጅ እኩል ይሆናል ለምን ሲደመር እንደገና ይሄንን ደግሞ በዚህ 11.009 ታይምስ 100 ማይነስ ኤክስ ፐርሰንቴጅ ይሆናል። ሶ አቨሬጅ አቶሚክ ማሱ ደግሞ ተሰጥቶኛል ስንት? 10.811 ተብሎ ተሰጥቶኛል አቶሚክ ማስ ዩኒት። ስለዚህ አሁን እዩ ኤ ፐርሰንት ፐርሰንት አለ። ይሄን ፐርሰንቴጁን ወደ ፍራክሽናል አባንዳንስ መቀየር መቻል አለብን። እሱን ለመቀየር ደግሞ ጀስት ለመቶ ማካፈል ነው። ስለዚህ ይሄንን ለመቶ ምታካፍሉበት ጊዜ 10.013x over 100 ሲደመር 11.009 100 minus x ሲካፈል ለስንት? ለ100 እኩል ይሆናል 10.811 አቶሚክ ማስ ዩኒት ይመጣል። ሶ አሁን ይሄንን ኦቨር 100ን ለማጥፋት ቦ ሳይድ በ100 አባዙት። በ100 ውስጥ አባዙት ይሄና ይሄ ይጣፋል፣ ከላይ ያለው ብቻ ይቀራል። 10.013x ሲደመር ከላይ ያለው ብቻ ይቀራኛል ስንት? 11.009 into 100 minus x እኩል ይሆናል። ይሄ በ100 ውስጥ አባዙት ስንት ነው የሚሆነው? 1081.1 ይሆናል። እሺ አሁንም እንሂድ 10.013x plus ምን ይሄን በዚህ አባዙት፣ በ100 ውስጥ አባዙት 0.9 ይሆናል። ከዛስ ኔጌቲቭ ይሄን በዚህ ስታባዙት ደግሞ በኤክሱ ኔጌቲቭ 11.009x ጋር እኩል ይሆናል። እኩል 10.81.1 ማለት ነው። ከዛ አሁን የሚመሳሰሉትን በአንድ በኩል እንሰብስባቸው። እሺ ይሄና ይሄ ይመሳሰላል። ሶ ይሄና ይሄ ደግሞ ይመሳሰላሉ። ይሄና ይሄ ይመሳሰላል። ስለዚህ ይሄንን ከዚህ ስትቀንሱ ስንት ታገኛላችሁ? 0.9
96 ታገኛላችሁ 0.996 ታገኛላችሁ x ማለት ነው ይሄን ከዚህ ስትቀንሱት እኩል ይሆናል ይሄንን እዚህ ጋር ይሄም ነው ፖዚቲቭ ነበር አይደል ይሄንን ወደዚህ በመተሳለፉበት ጊዜ ሲቀነስ ይሄ ነው ይመጣ ሶ ይሄንን ከዚህ ስትቀንሱ ደግሞ ስንት ታገኛላችሁ ኔጌቲቭ 19.8 ታገኛላችሁ ከዛስ አሁን ማለት ይሄኛውም ኔጌቲቭ ነው ምክንያቱም ይሄ 11 ነው ይሄ 10 ነው እንደምታዩ ስለዚህ እዚህ ጋር ኔጌቲቭ ማድረግ እንዳትረሱ ሶ እቺ ኔጌቲቭ በዚህ ኔጌቲቭ ትጣፋለች ሶ ኦቨር 0.996 እዚህ ጋር 0.996 በሚታካፍሉበት ጊዜ ይሄ በዚህ ጣፋል ሶ x ስንት ታገኛላችሁ x አቹ ስንት ይመጣል 19.9 አካባቢ ታገኛላችሁ x አቹ 19.9 አካባቢ ይመጣል ስለዚህ አሁን እኛ የያንዳንዱ ፐርሰንቴጅ ነው የጠየቁኝ x እናገኛለሁ ስለዚህ ይሄኛው ቦሮን 10 ላልኩት x ፐርሰንቴጅ ከሆነ x ማለት ስንት ነው 19.9% ማለት ነው ስለዚህ የዚህኛው ቦሮን ፐርሰንቴጅ አባንዳንሱ ይሄ ነው ማለት ነው ለሁለተኛው ደግሞ ስንት ነው የሚሆነው 100 - x ፐርሰንቴጅ አይደል ስለዚህ ይሄ 100 - x ስንት ነው ያገኘው 19.9 ስንት ይመጣል 80.1% ሶ በዚህ መልኩ ፐርሰንቴጅ አባንዳንስን እንኳን ከተጠየቃችሁ ማግኔት ትችላላችሁ ማለት ነው እሺ አራተኛ ጥያቄ ደግሞ እንስራም እንደሚለው ዘ ቱ ናቹራሊ ኦከሪንግ አይሶቶፕ ኦፍ ሊቲየም አለ እንግዲህ ሊቲየም ሁለት ናቹራሊ ኦከሪንግ አይሶቶፖች አሉት ይላል ነው አንደኛው ሊቲየም 6 ሌላኛው ደግሞ ሊቲየም 7 የሚባለው ሃቭ ኤ ማስ ኦፍ አለ አንደኛው ይሄ ሊቲየም 6 የምንለው አቶሚክ ማስ ዩኒቱ ይሄ ነው 6.015 ሁለተኛው ሊቲየም 7 የሚባለው ደግሞ አቶሚክ ማስ ዩኒቱ አቶሚክ ማሱ 7.01 አቶሚክ ማስ ዩኒት ነው which of these two occur in greater abundance አለ ሶ ከነዚህ ከሁለቱ ውስጥ በትልቅ አባንዳንስ ወይ ደግሞ በኔቸር ውስጥ በብዛት የሚገኘው የትኛው ነው ነው ሶ ይሄንን ጥያቄ ለመመለስ ግዴታ አንድ ማወቅ ያለባችሁ ምንድነው አቨሬጅ አቶሚክ ማስ ኦፍ ሊቲየም ነው የሊቲየም አቨሬጅ አቶሚክ ማሱ ደግሞ ፕሬዲክት ላይ እንደምታውቁት ስንት ነው 6.94 አካባቢ ነው ስለዚህ ይሄ ቁጥር ምን ነው የሚነግራችሁ አሁን አንደኛው ሊቲየም ይሄ ሊቲየም 6 የምንለው 6.01 ነው ተብሏል ሊቲየም 7 የሚባለው ደግሞ አቶሚክ ማስ ዩኒቱ 7.01 ነው ፕሬዲክቴብል ላይ ሂዳችሁ የሊቲየምን አቨሬጅ አቶሚክ ማስ ዩኒቱን አቨሬጅ አቶሚክ ማሱን ስታዩ 6.94 ነው ሶ አሁን ይሄ ቁጥር ለማን ነው የሚቀርበው ለስድስት ነው ወይስ ለዚህኛው ነው የሚቀርበው ይሄ ቁጥር የሚቀርበው ለዚህኛው ነው ስለዚህ በሌላ አማርኛ በብዛት በኔቸር ውስጥ የሚገኘው ይሄ ነው ማለት ነው ቁጥሩ የሚጠጋው ይሄ ቁጥር የሚያመለክተው 6.94 ለ7 የቀረበ ነው ስለዚህ ይሄ ማለት በብዛት የሚገኘው ወይ ደግሞ greater percentage abundance ያለው ሊቲየም 7 ነው ማለት ነው so ይሄንን ጥያቄ የምትመልሱት በዚህ መልኩ ነው ምናልባት ይሄ ቁጥር ለዚህ ቀርቦ ቢሆን ደግሞ ይሄ ነበር የምንለው ማለት ነው አሁን ለምሳሌ ካርበንን ብታዩት ካርበን 3 አለው 3 ካርበኖች አሉት አንዱ 12 አንዱ 13 አንዱ 14 predictable ላይ ታችሁ ከሆነ ግን የካርበን average atomic massሱ 12 ነጥብ ምናምን ነው ሶ ይሄ የሚጠቁመን ከሶስቱ ካርበን አተሞች ውስጥ ካርበን 12 ያለው በግሬተር አባንዳንስ እንደሚገኝ ያመለክትልናል ማለት ነው እንግዲህ ተማሪዎች የዛሬው የፓርት 3 ቪዲዮ ይሄንን ይመስል ነበር አብራችሁ የነበርኩት ታምራት ነኝ ማንኛውም ሐሳብ አስተያየት እንዲሁም ጥያቄ ካላችሁ በኮመንት ላይ ብታሳውቁን የምንመልስላችሁናል ቪዲዮ ከተመቻችሁ ሌሎች ተማሪዎች እንዲዳረስ ላይክ ሼር በማድረግ አብሮታችሁን ተታሳዩን ጠይቃለሁ አመሰግናለሁ